ሰላም ጤና ይስጥልን ተመልካቾቻችን ከኢትዮጵያስ ሚዲያ የዕለቱን ዜናዎቻችን ይዘን ቀርበናል ከዜናዎቹ ጋር በተለይ ማሻግሪ ነኝ የኢትዮጵያ ንግድ ባንክ ተሽከርካሪዎች ላይ በተፈጸመ ጥቃት 3 ሰዎች መሞታቸው የባህር ዳር ዙሪያ ነዋሪዎች ሰላማዊ ሰልፍ ማድረጋቸው የኦነግ አባላት ናቸው በተባሉ ታጣቂዎችና በአማሮ ኬሎ ነዋሪዎች መካከል ግጭት መከሰቱና የኦሮሞ ዴሞክራሲ ፓርቲ የህዝቡን ደህንነት ለመጠበቅ እርምጃ ወስዳለው ማለቱ የዕለቱ ዜናዎቻችን ናቸው አብራችሁን ቆዩ በኦሮሚያ ክልል ጉጂ ዞን ብርጭ ነው በሚጓዙ የኢትዮጵያ ንግድ ባንክ ሁለት ተሽከርካሪዎች ላይ ትላንት 11 ቀን 2011 ዓ.ም በተፈጸመ ጥቃት ሁለት የመከላከያ ሰራዊት አባላትን ጨምሮ 3 ሰዎች መገደላቸው ተገለጸ። ባልታወቁ ታጣቂዎች በተፈጸመው ጥቃት አንደኛው ተሽከርካሪ ሙሉ በሙሉ የወደመ ሲሆን ተሽከርካሪዎቹ 6.8 ሚሊዮን ብር ይዘው ሻኪሶ ንግድ ባንክ ቅርንጫፍ ለማድረስ ያመሩ እንደነበር ታውቋል። ብርጭ ነው በ10 ወታደሮች ታጅበው ከሃያዲማ ወደ ሻኪሶ ያመሩ በነበሩበት የባንኩ ተሽከርካሪ ካሪዎች ላይ ጥቃቱ የተፈጸመው ሻኪሶ ለመድረስ 20 ኪሎ ሜትር ሲቀራቸው መሆኑን የኢትዮጵያ ንግድ ባንክ የዲላ ቅርንጫፍ የኦፕሬሽን ክፍል ኃላፊ አቶ አብዱል ፈታ አብራር ተናግረዋል። ማንነታቸው አልታወቁ ባሏቸው ታጣቂዎች በተፈጸመው ጥቃት ከወታደሮቹ ሁለቱ ሲገደሉ የሁለተኛው ተሽከርካሪ ሹፌሩም ህይወቱ ማለፉ ታውቋል። በባህር ዳር ዙሪያ በመራብ ጎጃም ዞን ነዋሪዎቹ ዛሬ 12 ቀን 2011 ዓ.ም ሰላማዊ ሰልፍ መውጣታቸው ታውቋል። ነዋሪዎቹ ሰልፉን ያደረጉት በወረዳችን የሀብት ምዝበራ ተካሂዷል። ይህን ምዝበራ የፈጸሙ ባለስልጣናትና አመራሮች በዞኑ ካላፊነታቸው ቢነሱም የክልሉ መንግስት አይወርዱም ማለቱን እንቃወማለን ብለው መሆኑ ታውቋል። የሰልፉ አስተባባሪ አቶ ሙሉጌታ አባየህ እንደገለጹት ከ36 ቀበሌዎች የተውጣጡ ሰዎች ጥያቄን የክልሉ መንግስት አፋጣኝ ምላሽ ሊሰጥ ይገባል ብለዋል። ነዋሪዎቹ በበኩላቸው መንግስት የህዝቡን ሀብትና ንብረት የመዘበሩና የመብት ጥሰት የፈጸሙ አመራሮች እንዲነሱልን እንፈልጋለን ብለዋል። የኦነግ አባላት ናቸው በተባሉ ታጣቂዎችና በአማሮ ኬሌ ነዋሪዎች መካከል በተከሰተ ግጭት በሰውና ንብረት ላይ ጉዳት መድረሱ ተገለጸ። ከትላንት ጀምሮ በተፈጠረው ግጭት የአንድ አርሶ አደር ህይወት የጠፋ ሲሆን ጃሎ የተሰኘ ቀበሌ በእሳት መውደሙም ተገልጿል። በደቡብ ኢትዮጵያ ክልል ስር በሚገኘው የአማሮ ወረዳና በኦሮሚያ ክልል ጉጂ ዞን አዋሳኝ አካባቢዎች ለሁለት ዓመት የዘለቀው ግጭት ሰሞኑን እንደ አዲስ ማገርሸቱን የአካባቢው ነዋሪዎች ገልጸዋል። የአማሮ ወረዳ ነዋሪዎች ላለፉት 2 ዓመታት ሰላም ማጣታቸውን የተናገሩ ሲሆን መንግስት አፋጣኝ መፍትሄ እንዲሰጣቸው ቢጠይቁም ምላሽ እንዳላገኙ ተናግረዋል። ነዋሪዎቹ በተለይ የኦሮሞ ነጻነት ግንባር አባላት ናቸው በሚባሉ ታጣቂዎች በየጊዜው ጥቃት እንደሚፈጸምባቸው ገልጸዋል። በትላንቱ ግጭት ጃሎ ቀበሌ የሚገኙ የሙዝ የሸንኮራና ቡና ማሳዎች የወደሙ ሲሆን እሳቱን ማጥፋት አለመቻሉንም ገልጸዋል። የኦሮሞ ዲሞክራቲክ ፓርቲ ባደረገው አስቸኳይ ስብሰባ ማንኛውም አይነት የፖለቲካ ፉክክርን በጠመንጃ ሳይሆን በሰላማዊ ትግል እንዲደረግ በር የተከፈተ መሆኑን አስታውቆ አገርን የዘረፉና ወንጀል የፈጸሙ ደግሞ በህግ እንዲጠየቁ ሰፊ ስራ እየተሰራ መሆኑን የፓርቲው ማዕከላዊ ኮሚቴ ገልጿል። ፓርቲው ለሰላም ቅድሚያ ሰጥቶ በትግስት መስራቱን እንደ ፍርሃት የቆጠሩ አካላት ኦሮሚያን የጦር አውድማ ለማድረግ እየሰሩ መሆናቸውን የገለጸ ሲሆን እነዚህ አካላትም ላይ እርምጃ እንደሚወሰድ አስታውቋል። የህግ የበላይነት ለማስከበር የመንግስት በህዝብ ላይ ወንጀል የፈጸሙ ያስፈጸሙና ወንጀል እንዲፈጸሙ ሁኔታዎችን ያመቻቹ አካላት ለፍርድ የማቅረብ ስራ በፓርቲው የሚመራ የኦሮሚያ ክልላዊ መንግስት በፍጥነት እንዲያስፈጽም አቅጣጫ ማስቀመጡን ገልጿል። ፓርቲው አሁን በአገሪቱ ውስጥ የተወሰዱ ያሉ የለውጥ እርምጃዎችን ለማደናቀፍ የተሰራ ያለውን ሴራ ከመሰረቱ ለመንቀል ፓርቲው የሚወስደውን እርምጃ ህዝቡ፣ ምሁራን፣ አባገዳዎችና የሀገር ሽማግሌዎች እንዲደግፉት ጥሪ አቅርቧል። ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።